በዛሬ ሁለት በአዲስ አበባና በኢትዮጵያ ዙሪያ የተሰሙ እጅግ ወሳኝ ሰበርና ጥብቅ መረጃዎቻችንን ለውድ አድማጭ ተመልካቾቻችን ለማድረስ አጠናክረናቸዋል። ውድ ውድ ማይሌ ሚዲያ አድማጭ ተመልካቾቻችን ከትላንትና ሁለት ጀምሮ ስትጠይቁን እንደነበረው በአዲስ አበባ በሚሊኒየም አዳራሽ አካባቢ የተካሄደው ጉዳይ ምን አዲስ ነገር አለ የሚለውን ጥያቄያችሁን ለመመለስ የተሰሙትን አዳዲስ መረጃዎችን ይዘን መትናል በሌሎች ጥንቃ ምክሮቻችንም ኢትዮጵያ በአሁኑ ሰዓት እየተካሄዱ ያሉ ጦርነቶችንም ሆኑ ግጭቶችን መቋቋም የሚያስችል ሰራዊት ግንብቻ አለው ሲል የኢፌድሪ መከላከያ ሰራዊት የትላንትናው የአዲስ አበባውን ጉዳይም ጨምሮ ያነሳውን ጥብቅ ያለውን መረጃም እናስደምጣችኋለን ሌሎችም በትግራይ ክልል እንዲሁም በኤርትራ የተሰሙ ወሳኝ ወሳኝ የተባሉ መረጃዎችን ስናስደምጣችሁ በዋናነት ትኩረታችን ግን ትላንትና በቦሌ ሚልኒየም አዳራሽ አካባቢ የተከሰተውን ክስተ ለመስጠትና እየተሰሙ አዳዲስ መረጃዎችን ማስደመጭ ይሆናል በተለይም በአዲስ አበባ ትላንትና የተካሄደውን ከፍተኛ የሆነ ውጥረት ተከትሎም ከፋኖ በኩል ይፋዊ መግለጫ ባይሰጥም የተለያዩ መረጃዎች ግን እዩጥ ይገኛሉ ነገር ግን በአዲስ አበባ ፖሊስና በፍድሪ መከላከያ ሰራዊት በኩል እንዲሁም የጸጥታና የደህንነት የጋራ ግብረ ኃይል ከፍተኛ ያላቸውን መረጃዎችን በዚህ ጉዳይ በተከታታይ እያጋራ ሲገኝ ሌሎች እርምጃዎችንም አ ጠናክሬ እቀጥላለሁ ሲል መደመጡ ደግሞ ውጥረቱ አሁንም እንዲነገስ ሆኗል ታዲያ በዛሬው ጥንክራችን የጸጥታና የደህንነት የጋራ ግብረ ኃይል በታጣቂ ቡድን ላይ እየወሰድኩ ያለሁትን እርምጃ አጠናክሬ እቀጥላለሁ ያለሁንና እንዲሁም የመከላከያ ሰራዊት ያወጣውን ጥብቅ ያለውን ማሳሰቢያ ከወደ ትግራይ የተሰሙት መረጃዎችንም ይዘናል ይደመጣሉ

በትላንት ና ሁለት እጅግ አሳሳቢ በነበረው አዲስ አበባ ቦሌ አካባቢ በተከሰተው ክስተት ብዙ የጉራ ማይል ሚዲያ አድማጭ ተመልካቾቻችን ሌሎች መረጃዎችንም እንድናጋራችው በተደጋጋሚ ጥያቄያቸውን ስታቀርቡ ነበረም። እስካሁን የተለያዩ መረጃዎች መውጣታቸውን የቀጠሉ ሲሆንም በሁለቱም ቡድኖች መካከል የሚወጡ መረጃዎች እየተሰሙ ይገኛሉ በአዲስ አበባ በእህቡ ተደራጅቶ ሲንቀሳቀስ በነበረ ቡድን ላይ እርምጃ ወስጅ ያለው ያለው የጸጥታና የደህንነት ግብረ ኃይል ደግሞ ሌሎች መረጃዎችን ይዞ ወቷል። የጸጥታና የደህንነት የጋራ ግብረ ኃይሉ በዚህ ታጣቂ ቡድን ላይ እየወሰድኩት ያለውን እርምጃ አጠናክሬ እቀጥላለሁ ሲል ነው ያስታወቀው አዲስ አበባ ሚያዚያ አራት ላይ ነው በትላንትና ሁለት የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባ በህቡ በተደራጀው ቡድን ላይ እየወሰድኩ ያለውትን እርምጃ አጠናክሬ እቀጥላሉ ሲል ታውቋል የጸጥታና ደህንነት የጋራ ግብር ኃይል በዛሬው ዕለት ለመገናኛ ብዙሃን መግለጫ አልኳል ናሁሰናይ አንድ አርጌ የታረቀኝ የተባለውን የታጣቂ ቡድን አመራርና አቤኔዘር ጋሸዋባተ የተባለ የቡድኑ አባል ከጸጥታ ኃይሎች ጋር ባደረግኩት የተኩስ ልውጥ ህጋዊ እርምጃ የተወሰደባቸው ሲሆን ሀብታሙ አንድ አርጌ ተሰማ የተባለውን የቡድኑ አባል ደግሞ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ገልጿል ታዲያ በምርመራው አዳዲስ መረጃዎችን እያገኘው ነው ለህዝብ በተከ ተከታታይ አሳውቃለሁ ሲልም የጸጥታና ደህንነት የጋራ ግብረ ኃይል በዛሬው ዕለት መግለጫ ቢሰጥም ከፋኖ በኩል ግን የትኛውም ይፋዊ የሆነ መግለጫ እስካሁን አልተሰጠም ነገር ግን ብዙዎች በዛሬው ዕለት አመሻሽ አካባቢ ይፋዊ መግለጫ ከፋኖ ይሰጣል ብለው እንደሚጠብቁና ይህ መረጃ እንደደረሰን ለናንተም እንደምናደርሳችሁ ቃል ስንገባ የደህንነትና የጸጥታ የጋራ ግብረ ኃይሉ ግን በአዲስ አበባና አካባቢዋ ተወጥኖ ለከሸፈው ጥፋት ተልኮ ዋነኛ ጠንሳሽ የሆነውን ናውሰናይ አንድ የተባለውን ግለሰብ መሪ እንደነበረ የጋራ ግብረ ኃይሉ እሱን መደምሰሱን በመግለጫው አረጋግጧል ናውሰናይ አንዳርጊ የሽብር ጥቃት ሊፈጽሙ ነበር ነው ያለው የጸጥታና የደህንነት ግብረ ኃይሉ ታዲያ ጥቃት እንዲፈጽሙ የመለመላቸው ወጣቶች ስልጠና እንዲወስድ በማድረግ የፋይናንስና የሎጅስቲክ ድጋፎችን ከአገር ውስጥና በውጭ አገር ከሚገኙ ደጋፊዎቻቸው በማሰባሰብ ሁኔታዎችንም እንዳመቻቸም መግለጫው አትተዋል የቡድኑ አባላት የተለያዩ የሽብር ለማድረስ በአዲስ አበባ በተለያዩ ክፍለ ከተሞች እንቅስቃሴ ቢያደርጉም ከጸጥታና ደህንነት የጋራ ግብረ ኃይል እይታ ግን አልነበሩም ሲል በመግለጫው አትተዋል ምንም እንኳን ግብረ ኃይሉ ይህንን መግለጫ ቢያወጣም ብዙ የፋኖና የታጣቂ ቡድን ደጋፊዎች እየተቃወሙት ይገኛለ ቡድኑ በትላንትና ሁለት በቦሌ ክፍለ ከተማ ወረዳ 3 አካባቢም የከፈተው የተኩስ ልውውጥ ከፍተኛ ውጥረት በአዲስ አበባ ዙሪያ እንዲነግስ ያደረገ ሲሆን የጸጥታ ግብረ ኃይሉ የተለያዩ መዎችን በተከታታይ እያወጣ ሲገኝ ህብረተሰቡ አጠራጣሪ ነገር ከተመለከተ ለጸጥታ አካላት ጥቁማ ቢሰጥ ጥሩ ነው ያሉት የጸጥታ ግብረ ኃይሉ አስተባባሪም ነገር ግን እነዚህን ሰዎች የተባበረ በሙሉ ተጠያቂ ከመሆን አይድንም ሲሉም ነው በመግለጫቸው ያጋሩት ከአማራ ክልል በኩል ያሉ የታጣቂ ኃይሎች የተለያዩ መግለጫዎችን እያወጡ ሲገኙ በይፋዊ ጋዜጣዊ መግለጫ ግን ፋኖ እስካሁን የትኛውንም አይነት መግለጫም አልሰጠም በሌላ መረጃችን በኦሮሚያ ክልል ባልታወቁ ታጣቂዎች መቂ ከተማ ተገደሉ የተባሉት አቶ በቴ ኡርጌሳን የተመለከተ ጉዳይን እናስመልክታችሁም ፖሊስ ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ የቤተሰብ አባላትን ጨምሮ በርካቶችን እያስር ይገኛል ከቀናት በፊት ማንነታቸው ባልታወቁ ታጣቂዎች መቂ ከተማ ከተገደሉት ከአቶ በቴ ኡርጌሳ ግድያ ጋር በተያያዘም የቤተሰብ አባላቸውና ሌሎች ሰዎችንም በቁጥጥር ስር እያዋ የተባለ መሆኑን ፖሊስ አስታውቋል በተለይም የከተማው ማህበረሰብና የሟች በቴ ኡርጌሳ ቤተሰቦች የቤተሰብ አካል ጭምር በቁጥጥር ስር እየዋሉ ነው ሲሉም ለቢቢሲ ተናግረዋል የአካባቢው ፖሊስ ሐሙስ ከሰዓት በኋላ የአቶ በቴን ወንድምና እህትን በቁጥጥር ስር አውሎ የነበረ ሲሆን እህታቸው ግን በተያዘችበት ዕለት ለሊት ተለቃ ወደ ቤት መመለሰዋ ተነግረዋል በተመሳሳይ ባለፈው ረቡ መያዝያ ሁለት ደግሞ ተገድለው ከተገኙት ፖለቲከኛ ግድያ ጋር በተያያዘም የምስራቅ ተዋዞን ፖሊስ በበኩሉ 13 ሰዎችን በቁጥጥር ስር መዋሉን የኦሮሚያ ክልል ቴሌቪዥን ጣቢያ አስታውቋል የአቶ በቴ ወንድምና እህት በፖሊስ የተያዙት ሐሙስ ዕለት ከተከናወነው የአቶ በቴ ኡርጌሳ የቀብር ስነ በኋላም በኋላም ወደ ቤታቸው ሲመለሱ መሆኑን ለደህንነታቸው ሲል ስማቸው እንዳይጠቀስ የጠየቁ የቤተሰብ አባል አረጋግጠዋል በሌላ መረጃ ወደ ትግራይ ክልል ስናቀና ደግሞ በትግራይ በአድዋ ከተማ ታግታ ብዙ ሚሊዮን ብር የተጠየቀ ባት ታዳጊን ለማስለቀቅ ከከተማ እስከ ክልል የተቀናጀ የክትትልና የምርምር ስራ እየሰራን ነው ሲል የአድዋ ከተማ ፖሊስ አስታውቋል። የአድዋ ከተማ ፖሊስ በታጋቸዋ ታዳጊ ተማሪ ማህሌት ተክላይ ጉዳይ ለመጀመሪያ ጊዜ ማብራሪያ ሲሰጥም መጋቢት 10 2016 ዓ በአድዋ ከተማ ልዩ ቦታ አዲ ማህለ ማንነታቸው ባልታወቁ ሰዎች ታግተ የተሰወረችውን ታዳጊ ተማሪ ማህሌት ተክላይ ከታገተች 24 ቀናት ተቆጥረዋል ሲል ወንጀለኞቹን ለመያዝ አሁንም ከፍተኛ ክትትል እያደረግኩ ነው ሲል የአድዋ ከተማ ለመቀለ ኤፍኤም በስልክ በሰጡት መረጃ ተናግረዋል የአድዋ ከተማ ፖሊስ ዋና አዛዥ ተስፋዬ አማረም ለ 144 የመቀለ ኤፍኤም በስልክ በሰጡት መረጃ ማንነታቸው ባልታወቁ ሰዎች ታግታም ለማስለቀቂያ 3 ሚሊዮን ብር የተጠየቀባት ተማሪን ጉዳይ ለማጠናቀቅና ወንጀለኞችን ለመያዝ ሌተቀን እየሰራን ነው ሲል መረጃዎችን አጋርቷል በሌሎች መረጃዎች ደግሞ ኤርትራ በእስር ላይ የነበሩ 46 የትግራይ እስረኞችን መልቀቋ ተሰምተዋል ብዙዎች ኤርትራ ይንን ማድረጓን በአግራሞት እየተናገሩት ሲገኙም የትግራይ እስረኞችን እንዴት ለቀቀች ሲሉም ጠይቀዋል። ከፊሎች ከአንድ ዓመት በላይ በእስር ላይ የቆዩ ናቸው ኤርትራ ከሁለት ወር እስከ አንድ ዓመት በላይ በእስር ላይ ያቆየቻቸውን የትግራይ እስረኞችን ነው በትላንትና ዕለት መልቀቋ የተገለጸው አብዛኞቹ እስረኞች የተወሰዱት ከትግራይ ክልል ሰሜን ምዕራብ ዞን ታታይ አዲያቦ ወረዳ ነው የታታይ አዲያቦ ወረዳ የሰላምና ጸጥታ ቢሮ ኃላፊ መብራቶም ገዛኢ በትላንትናው ዕለት የተፈቱ እስረኞች ወደ ኤርትራ ተወስደው ከመታሰራቸው በፊት ታግተው እንደነበረም አብራርተዋል በትግራይ ውስጥ በኤርትራ ኃይሎች በቁጥጥር ስር ባሉ አካባቢዎች በሚገኙ ግለሰቦች ላይ የሚፈጸመው እገታ ተባብሶ መቀጠሉን መረጃዎች ያመለክታሉ ውድ የጉራ ማይለሚዲያ አድማጭ ተመልካቾቻችን ከውጪ የሚገኙ አንዳንድ መረጃዎችን እንድናጋራችሁ በጠየቃችሁን ጥያቄ መሰረትም ዛሬ ከባህር ማዶ የተሰማን አንድ ጥብቅ መረጃ ልናስደምጣችሁ ወድናል ይህም የእስራኤልን ጉዳይ የተመለከተ ሲሆን በእስራኤል አሁንም ጦርነቶች እና ግጭቶች ተባብሰው መቀጠላቸው ሲሰማ በእስራኤል ላይ ግን በቅርቡ ከፍተኛ ጥቃት ይደርሳል ሲሉ የተለያዩ መገናኛ ብዙሃን እያስጠነቅቁ ይገኛሉ የገዛ ባለንጀሯ የሆነችው አሜሪካም በእስራኤል ላይ በቅርቡ ጥቃት ሊደርስ መሆኑን የተናገረች ሲሆን ይህ ጥቃት እስካሁን ከታዩ ጥቃቶች ከፍተኛ መሆኑን ነው እየተናገሩ ያሉት ታዲያ የአሜሪካው ፕሬዚዳንት ጆ ባይደንም በእስራኤል ላይ በቅርቡ ጥቃት ታደርሳለች ያሏትን ኢራንን አስጠንቅቀዋል ኢራን ከፍተኛ ዝግጅት እያደረገች ነው በእስራኤል ላይ ከፍተኛ ጥቃት ለማድረስ እየተዘጋጀች ስለሆነም ልትጠነቀቅ ይገባል ሲሉ ጆ ባይደን መልእክት አስተላልፈዋል ጆ ባይደን ኢራን የማትረጋጋና የማትጠነቀቅ ከሆነና ይህንን ጥቃት በእስራኤል ላይ የምታደርስ ከሆነም አሜሪካ በኢራን ላይ ቀጥተኛ ጥቃትን ትሰነዝራለች ሲሉም ተናግረዋል ዋሽንግተን አጋሯን ከጥቃት ለመጠበቅ ወደ መካከለኛው ምስራክ ተጨማሪ ኃይል የላከች ሲሆን የጦር መርከቦቿ እንዲቀሳቀሱም

አዛለችም ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን በጥያቄዎቻችሁ መሰረት በኢትዮጵያ ና እንዲሁም በአለም ዙሪያ እየተከሰቱ ያሉ ፖለቲካዊ ጉዳዮችን ለመዳሰስ ሙከራ አድርገናል ተዲያ እነዚህ ጉዳዮችን አጠናክረን በቀጣይም እንድናደርስላችሁ የምትፈልጉ ከሆነም የአስተያየት መስጫ ሳጥን ውስጥ መልእክቶቻችሁን እንድታጋሩንም በአክብሮት እንጋብዛችኋለን ሼር ላይክና ሰብስክራይብ በማድረግ አሁንም ቤተሰብ እንድትሆኑም በአክብሮት እየጋብዝን ለአፋጣኝና አስተማማኝ መረጃዎች የደውል ምልክቷን በመጫንና ሰብስክራይብ በማድረግ ቤተሰብ እንድሆኑም በአክብሮት እንጋብዛችኋለን ሰላም ለአለማችን ሰላም ለኢትዮፕያ